ሰላም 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 የፌስቡክ ወዳጆች እንደምን አላችሁልኝ? ሁላችሁም በያላችሁበት ሰላምና ፍቅራችሁ ይብዛላችሁ። ለዛሬው አንድ እንግዳ ይዤላችሁ የመጣሁት እንግዳ ክንዴ አሰፋ ይባላል። ጎንደር ያፈራችሁ ምርጥ ኢትዮጵያዊ አትሌት ነው። በቅርቡ ቶሮንቶ ካናዳ ላይ በተደረገው የግማሽ ማራቶን ውድድር ላይ አሸናፊ ነበር። በለቱም ውድድሩን ሲያጠናቅቅ እጆቹን በማጣመር ኢትዮጵያ ውስጥ እየተካሄደ ያለውን የሰብአዊ መብት ጥሰት ለዓለም ለማሳየት ሞክሯል። እስቲል እሱን በሶሻል ሚዲያ በኢትዮጵያ ሶሻል ሚዲያ ላይ በሰፊው አላየሁትም፣ ሲነገርም አልሰማውም። እና እስቲ ይሄ ለምንድን ነው ያልተዘመረለት? ለምንድን ነው እስቲ ሚዲያዎቻችን ጸጥ ያሉት በሚል ሲከነክነኝ ነበር። እና እሱን ለመፈለግ ያልቆፈርኩ ድንጋይ የለም። እግዚአብሔር ሆኖም ያጋጣሚ ነገር በሰው በኩል አግኝቼዋለሁኝ። ስለ እሱ ለጥፌላቸዋለሁኝ፣ በፔጅ ስር ላይ ለጥፌላቸዋለሁኝ። ክንዴ አሰፋ ይባላል። ወደ እሱ እንደውልና እሱን ለማግኘት እንሞክራለን። አብረን እንቆይ እስቲ። ጥያቄዎቻችሁን ካለ ጥያቄዎቻችሁን ማንሳት ትችላላችሁ። ሄሎ፣ ጤና ይስጥልኝ። ኦኬ፣ ክንዴ ነህ? እስቲ ክንዴ ስለ ራስ ንገረን በእናትህ። ክንዴ ማን ነው የሚለውን እስቲ ንገረን እና እኔ ደግሞ የምጠይቅ ነገር ይኖረኛል። ያው ክንዴ አሰፋ እባላለሁ። ያደኩት ጎንደር ነው። ኦኬ። የት ላይ ነበር? እስቲ ስለ ስፖርት አነሳስ። ጎንደር ነው አንተ የተወለከው? ጎንደር ነው ተወልደ ያደከው? እስቲ በዛው እንዴት ወደ ስፖርቱ ገባ? ወደ ሩጫው ዓለም ከተቀላቀለ ቆይታል? እስቲ ንገረን። ስለ እሱ እመጣበታለሁ፣ ስለ ቤተሰብ እመጣበታለን። ስለ ቤተሰብ ጉዳይ አነስ። ኦኬ። ጎዳና ከጎዳና ላይ ተነስተ ነው ወደዚህ አትሌቲክስ የገባው? በጣም የሚገርም ነው፣ በጣም የሚገርም ነው። እስቲ የነበረው ሁኔታ አሁን አንተ ያካሄድካቸውን ውድድሮች የተሳተፍክባቸውን ውጤት ያገኘህባቸውን እስቲ ንገረን። እስቲ ስንት ሀገር ላይ ሮጣል? እስቲ ውጤቶችን ንገረን፣ ሪዛልቶችን ንገረን። ህንድ ላይ ተሳትፈ? ኦኬ። ከዛስ? ወደ ጣሊያን አሜን፣ ወደ ካናዳ መጥተህ ስንት ውድድሮች ላይ ተሳትፈሃል? ከዚህ በፊት እንደነገርከኝ ሌላም ውድድር ላይ ተሳትፈ ነበረ እንደሰማሁት ከሆነ። አሁን አንደኛ የወጣህበት ውድድር እና ህዝባዊ ተቃውሞን ስርዓቱን ለመቃወም የኢትዮጵያ መንግስት ለመቃወም ምልክት ያሳየህበት ውድድሩን ያሸነፍከው የት ላይ ነው? ካናዳ ቶሮንቶ ላይ አንደኛ ነው የወጣው። ስንት ግማሽ ማራቶን ላይ ነው? እሺ፣ እንደው እኔ እዚህ ላይ ትናንት ማታ ለብዙዎች የጠየቁኝ አለ። ያንተ ለምንድን ነው ላይታወቅ ሚዲያ ሽፋን ላይሰጠው የቻለው? እንዴት ነው? አጠገብ ብዙ ኢትዮጵያውያኖች አልነበሩም ወይስ ሚዲያዎች ትኩረት አግኝተ ነበር? እስቲ ያው የራሳቸው እያስተላለፉ የነበሩ ነበሩ። የራሳቸውን ያው ወዲያው ተቀውታል። ስፖርትም ዜና ላይ ቀርቦ አይችለዋሉ። ኦኬ። የእኛ ሀገር ግን ብዙም ሰው ስላልነበረ
ኦኬ ኦኬ። እስቲ ጥያቄዎቻችሁን እዚህ ፌስቡክ ላይም ብታቀርቡልኝ ትሻላችሁ። አንድ ነገር አጫውተኸኝ ነበረ፣ እንደው እንደሰማሁት ከሆነ አባትህንም ራሱ በህይወት ስርዓቱ ወያኔ ከገባ በኋላ ከቤት አውጥቶ እንደወሰዳቸው እና እስከ ዛሬም ድረስ አባትህን እንዳላገኘ ነግረናል። እስቲ ያን ነገር አጫውተን። የዛሬ 23 ዓመት እንደወጡ ነው ከቤት የቀሩት። እዛው ከጎንደር ከተማ ነው የወሰዷቸው። ከዛ በኋላ ቤተሰብስ ማን ነው? ቤተሰብ አባቴ ቤተሰብ ኃላፊ ነበሩ፣ ወንድሞች እህቶች ነበሩ። የሚያስተዳድራቸው የነበረው ስላልነበረ ነው አንተም ወደ አዲስ አበባ ሄደ ጎዳና ላይ ወጥተ ከጎዳና ኑሮ ወደ አትሌት ውስጥ የገባው? እዚህ ከመጣስ በኋላ ማለት ይሄ ህዝባዊ ተቃውሞን ከተቀላቀልክ በኋላ አንተ በቪዛ ነው የመጣው ወይስ አሳሊያም ጠይቃል? ያ የህግ ባለሙያዎች ሊረዱ እንዲተባበሩ ያሰቡ አሉ ወይስ አግኝተሃል? አክቲቪስቶችን አግኝተሃል? ፕሮሰስ ላይ እዛ የአሳይለም ኬዝ ጠይቃል ወይስ እንዴት ነው? አሁን ያለህበት ሁኔታ ምን አይነት ነው? እስቲ ንገረን። አሁን ያለሁበት ሁኔታ ማለት እነ ታማኝ በመሰረቱ ከዚህ በፊትም ለሊሳ ፈይሳ ብራዚል ላይ ሲያሸንፍ ያው ትላልቅ የህግ ባለሙያዎች ሄደው ለእሱ ከበር ሰጥተዋል። ከዛ በኋላ ላሉት ደግሞ በፓራ ኦሎምፒክ ላይ ለተሳተፉት የታማኝ ግሩፖች ይመስለኛል አፍሪካን አላያንስ ነው የሚል እንትን አለው። እሱ ነው የእሱ ልጆች ናቸው ሄደው እዛ ጉዳዩን አስጨርሰው ሌሎቹን እንትን ሊሉላቸው ሊረዷቸው ያሰቡት እና አንተ ታማኝን አግኝተው ከነበረ ታማኝ እንዴት ነው ኬዝን አላወቀውም? እሺ፣ አሁን አንተ እንደው ሚዲያዎች ሌሎችም እዚህ ፌስቡክ ላይ ያሉትም ሼር እያደረጉ ለሚመለከቱ አካሎች ያንተን ኬዝ እንድረዱልህ አንተን በትክክል ያለህበትን ሁኔታ ማስቀመጥ ትችላለህ? እስቲ የህግ ባለሙያዎች በምን መልኩ እንዲረዱ ኢትዮጵያም ወገኖች በአካባቢ ያሉትም እንዲሁም ሌላም ቦታ ያሉት የሚገባውን ክብር እንዲሰጡ ክብር የምልህ በቃ የሚገባህን ነገር ሊረዳ እንደ ወገን ሊደርሱልህ ይገባልና ይህም ቢያደርጉልኝ የምትለው ነገር ካለ እስቲ። ይህም ተቃውሞ ሳቀር በዚህ ብቻ ሳይሆን ሞንተሪያም
ሶስተኛ ፎጣ ብርጋዶ እዚሁም ካናዳ ውስጥ ሆነ 5000 ሜትር ካለ ሰልባሽን ተቃውሞ ተቀበለ። እና ኦኬ ኢትዮጵያን ወገኖቻችን አንተ ኢትዮጵያ ወገኖች በአካባቢም ያሉ ውጭም ያሉ እንድረዱ የምትፈልገው ነገር በግልጽ አስቀምጥልን። ሊረዱ የሚገባው ነገር ማለት በሕግ አካባቢ እንድረዱ ማለት ነው። አሬ አሁን ብዙም የነንም ነገር የለም ያንን ጋር ተነጋግረ ያንን ያው ያሉት ነገሮች ያሉ ነገር ያው ብዙም ያስፈልገኝ ነገር ያው አንደኛ በኢንታር ላይ ለማንኛውም ሰው ባለዳር ነኝ ባለቤት ያለች ነገሮችን ቴክስ ባለሙያዎች ከሚግሬሽን የሚመለከተው ነገር አለ ይህን ነገር ወደ መንገድ ደረጃ ተሎክሎ ሲያልቁ ነገሮች ሰው ወደ ስራ ማለት ከተማ ነበር ደስ ማቋቋል እሱም ትልቅ ከዚህ በፊትም በሆነ አካባቢ የሮጡ ልጆች ያንን ተቃውሞ የገለጹ አቅም የሌላቸውን ሁሉ ሄዶ እስከ መርዳት ደርሷል። በዚህ አጋጣሚ ለሱም እንዲደርስ ሼር በማድረግ ጓደኛው እስከሆነ ድረስ ያው በአሁን ታይም ላይ ተጽዕኖ አክቲቪስት ከሆኑት ውስጥ ተቃውሞን ከሚሰሙ ድምፅ ካላቸው ሰዎች ውስጥ አንደኛው ለሊሳ ፈይሳ ነው እና እንዲደርሰው ብታደርጉ መልካም ነው። እስቲ ወደ ቀደመው ነገር እንመለስና አንተ ኢትዮጵያ ውስጥ ከመጣ ስንት ጊዜ ሆኗል? ከኢትዮጵያ ከመጣ አሁን በቅርብ ነው የመጣው? ሶስት ወር ማለት እንግዲህ ህዝባዊ አመፁ ከተጀመረ በኋላ ነው። ያለውን ሁኔታ በጎንደር አካባቢ ያለውን ሁኔታ እስቲ በትንሹ ግለጽልን በዚህ አጋጣሚ፣ ወይ ደግሞ በአዲስ አበባም በአጠቃላይ በሀገሪቷ ውስጥ ያለውን። አሁንም ያው ሁላችን ብንረባረብ የዲያስፖራውን ወገኖች እዚህ ያለውን የፖለቲካ እንዴት ትለከዋል? እንዴት አይተዋል? እስቲ ሁላችን አንድ ላይ እንቁም። ያው በዚሁ እንደገለጽኩላችሁ ክንዲ አስፋው ይባላል። የጎንደር ልጅ ነው። በአሁኑ ታይም ላይ በቅርብ ጊዜ ውስጥ በካናዳ ቶሮንቶ ላይ ነው አይደል? ካናዳ ቶሮንቶ ላይ በተካሄደ ግማሽ ማራቶን ሩጫ ላይ አሸናፊ ሆኖ ህዝባዊ ተቃውሞውን ከተቀላቀለ ለኢትዮጵያ ህዝብ ያለውን ስርዓቱን ለመቃወም በአደባባይ ላይ እማኝነቱን የሰጠ ነው። ግን አጋጣሚ ሆኖ የሚዲያ ሽፋን አላገኘም። አሁን ያለበት ሁኔታ በስደት ላይ ነው። የህግ አማካሪዎች እንዲረዱት እንዲያማክሩት፣ ቤተሰብ አለው፣ ትዳር አለው፣ እንዲረዳም ያስፈልጋል። እና ይህንን ብሔራዊ ጀግናችን ነው ለኛ። የትኛውም አንድ ሰበዝ ይዞ መጥቶ ቤቱን የሰራ ለቤቱ አስተዋጽኦ አለው። እና በአሁን ታይም ላይ ያለበት ሁኔታ ያው በስደት አለም ነው፣ እየሰራም አለው ይመስለኛል። ያው ገና ነው ያሳለም፣ ከዚህ ገና በፕሮሰስ ላይ ነው አለው።
ምንም አይነት ነገር የለም እና በዛ አካባቢ አላችሁ ካናዳ ውስጥ የምትኖሩ ኢትዮጵያኖች እንዲሁም የህግ ባለሙያዎች ሆናችሁ እንዲሁም አክቲቪስቶች በየቦታው እኛ ለእኛ ዋጋ የከፈሉትን ልናከብር ልረዳ ይገባልና በዚሁ አጋጣሚም ሆኖ ከባውን ታይም ላይ በዓለም ዘንድ የሚታወቅ ነው ማለት ትልቅ አስተዋጽኦ ለሀገር ብሶታችንን ያሰማልን ለሊሳ ፈይሳ አጋጣሚም ሆኖ ይተዋወቃሉ። ያው ያለበትን ሁኔታ ነው ያለበትን ሁኔታ አያውቅም አለ ያት እንዳለ። እስቲ በዚሁ አጋጣሚ አድራሻን እኔ ያለሁት እንደዚህ እንደዚህ ነው እንደዚህ እንደዚህ ነው ሴቭ በሆነ መልኩ ፌስቡክ አድራሻ ካለ ምን ካለ እስቲ ንገረንና ለሱም እንዲደርስ እናድርግ ለሌሎችም እንዲደርስ ማለት ለሊሳ እኔ በጣም ቅን ኢትዮጵያዊ ነው ለሁላችን ነፃነት የቆመ ሰው ነው ሂዝ አክቲቪስት ማለት አክቲቪስት ማለት ነፃ የሆነ ኢትዮጵያዊ ነው በነፃ በቃ በሰው ልጅ ነፃነት የሚያምን ነው we respect him በትናግረው ቅንነቱን እናቀዋለን he can help you እና እስቲ አድራሻን ምንን ንገርልን ፌስቡክም ካለ ምንም ካለ ስልክም ካለ እኔ እዚህ ላይ መለጠፍ እችላለሁ የምችለው ነገር ማለት ነው እሺ በቃ በጣም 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 ክንድዬ እናመሰግናለን እኛም ከጎንህ ነን እግዚአብሔር አክብርልኝ ፌስቡክ ፔጅ ካለ ኮንታክት አድርገኝ ደሩ ዛሃረሩ ላይ እግዚአብሔር አክብርልኝ መልካም ቀን ይሁንላችሁ ሁላችሁ እሺ ወንድሜ እሺ ደግምላችኋለሁ መቼም አንዳንዴ መድገም አለብን መድገም ስላለብን ልጁን ፔጅ ላይ ለጥፈዋለሁ ከታያችሁ እዚህ ጋር ለምጣና እንግዲህ ይታያችኋል ተገልብጦ ነው ለእናንተ የሚታየው ክንዲ አሰፋ ይባላል ይሄ ነው ክንዴ ማለት ይሄ ነው እንደምታዩት እዚህ ጋር አጋጣሚ ታማኝ በቅርቡ ካናዳ ሄዶ ነበረ ታማኝ ያዳ የሚባል ይሄ ጓደኛዬ ነው ፈልጎ ያገናኘልኝ ክንዲ አሰፋ ይባላል አትሌታችን ነው ስፔሻሊ ያው መጀመሪያ ሊደርሱለት የሚገባው ማንኛውም ኢትዮጵያ ወገን ልደርሱለት ልትተባበሩት ልታግዙት ይገባል ክንዲ አሰፋ ነው ያው የህግ ባለሙያዎችም የሚያስፈልገውን ነገር ኢትዮጵያውያኖችም የሚያስፈልገውን ነገር እንድትተባበሩት በሀገሬ ስም እጠይቃቸዋለሁ በኢትዮጵያ ስም እጠይቃቸዋለሁ ኢትዮጵያ የምትወዱ ባለውለታችን ነው ባለውለታችን ሁሉም የየራሱ አንዱ ማገር ይሆናል አንዱ ሳር አንዱ ጭቃውን ያቦካል ጭቃና ሳር ተቦክቶ ቤት ይሰራል እና በዚሁ አጋጣሚ ስለዚህ ልጅ ይሄን አስተላልፋለሁ ተመልሼ ደግሞ ካፍታ ቆይታ ደግሞ ከሁለት ደቂቃ በኋላ በራሴ ጉዳይ ከእናንተ ጋር መጣለሁ እግዚአብሔር ያክብራችሁ ሼር በማድረግ ለነ ለሌሎች እንዲደርስ አድርጉልን ስፔሻሊ ለሊሳ ፈይሳ ሂኖሂም በጣም ያውቀዋል አብረው ስፖርቱን የሮጡ ናቸው ተሯሩጠዋል እና ሁለቱም የሀገር ባለውለታ ናቸው እሱ በከበረው ቦታ ትልቅ ነገር አድርግተውልናል በጣም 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 አስተላልፉልን በጣም እግዚአብሔር ይስጥልኝ ወዳችኋለሁ ተመልሰን እንገናኝ